አሉ እሱቹ ኢትዮጵያ ማለት ነው ተሰርተና ምን ከተፈተና ስለሆናችሁ እንዴት ነው ኢትዮጵያ ግንኙነት በጣም ተማራሪ ግንኙነት ሊሆን ይታወቃል እሱ ከዛ የነበረውና በጣም ተማራሪ ግንኙነት የነበረ አሁን ተማራሪ ግንኙነት ያለ ነገር ነው ግን ይሄና ጥያቄ እነዚህ ቅርሶች እዚህ ያሉት ቅርሶች ለነሱ ከነሱ ይገኛል የሚጠቅሙ ናቸው ቅርስ የትም ቦታ ተቀምጦ ለዓለም እንዲህ ነበር ማለት ይቻላል የትም ቦታ ተቀምጦ እንዲህ ነበር እንዲህ አይነት ስለስ ነበር በአይነት አሳሰብ ነበር ብሎ መናገር ይቻላል ግን እነዚህ ቅርሶች እዚህ ቦታ ያሉት ቅርሶች ለኢትዮጵያና አሁንም ሕያው ቅርስ ናቸው ሕያው ናቸው በቅርስነት ተቀምጦ የሚታዩ ሰላም የኢትዮጵያንን እውቀት የሚያበለጽጉ የኢትዮጵያን ልማት እድገት ሊያመጡ የሚችሉ የእውቀት ስብስብ ናቸው እዚህ ያሉት በተለይ እንደምታውቁት ታላላቅ መጽሐፍቶች ናቸው እዚህ ያሉት እና እነዚህ መጽሐፍቶች በኢትዮጵያ መልክዓ ምድር በኢትዮጵያ የአየር ንብረት በኢትዮጵያ ተፈጥሮ ምን አይነት ኑሮ ምን አይነት እድገት ምን አይነት ልማት ይመጣል እንደሚገባ የሚያሳዩ የአስተሳሰብ ውጤቶች ናቸው እዚህ ያሉት እና የበለጠ እነዚህ ቅርሶች ሕያው ሆኖ ሊያገለግሉ የሚችሉት ለኢትዮጵያ ነው። ይሄ ደግሞ አንደኛ ደረጃ ተምረን ሁለተኛ ደረጃ ሳንማር ዩኒቨርሲቲ አንገባም፣ ወይም ደግሞ አንደኛ ደረጃ ሳንማር ሁለተኛ ደረጃ መማር አንችልም፣ ፊደል ሳንቆጥር መማር አንችልም ማለት ነው። ስለዚህ እነዚህ ቅርሶች እዚህ ያሉት የኛ የእድገታችን መሰረቶች ናቸው፣ ወይም አንድ ትውልድ ወደ አንድ ትውልድ ከመሸጋገሩ በፊት የሚያሸጋገር ድልድይ ያስፈልጋል። እነዚህ ቅርሶች በዛ ዘመን የነበሩ የእኛ አስተሳሰብ ውጤቶች ናቸው። ቀጥሎ እንዴት መራመድ መሄድ ማድረግ እንዳለብን የሚያስተምሩ እውቀቶች ናቸው። እነዚህ እውቀቶች በማጣታችን የትውልድ ክፍተቶች እየታዩ ነው፣ የእውቀት ክፍተቶች፣ የእድገት ክፍተቶች እየታዩ ነው። ስለዚህ እድገታችንን ለማስቀጠል ትውልዳችንን ለማስቀጠል እድገት ማለት ነው። በእድገት ለማስቀጠል በተገቢው አካሄድ ለማስቀጠል እነዚህ ቅርሶች ለኛ ጠቃሚ ስለሆኑ በዚህ አግባብ ጥያቄውን ያቀረብ ነው። በዚህ አግባብ ነው ለሁሉም ቅርሶች እናንተን ከዚህ በኋላ የኢትዮጵያ አምባሳደሩ ናችሁ ይህን ጥያቄ እያቀረባችሁ ቅርሱ እንዲለቅስ የምታደርጉ እናንተ ስለሆናችሁ በዚህ አግባብ እንድጠይቁ ነው። ሁለተኛው ደግሞ ታቦታት አሉ። እነዚህ ታቦታትን ሕያው ናቸው ለኛ። ዝም ብለን እንዲህ ነበር ብለን የምናስቀምጠው ብርጭቆ አይደለም፣ ሕያው ናቸው። መንፈሳዊ አገልግሎት የሚሰጥባቸው እና እነሱ መንፈሳዊ አገልግሎት የሚፈልጉ ናቸው፣ ክዋኔ የሚፈልጉ ናቸው። ስለዚህ እነዚህም በተገቢ ቦታቸው መመለስ አለባቸው ብለን ስንጠይቅ ከዚህም አንጻር አብረን መጠየቅ ያስፈልገናል። ሶስተኛው ሌሎች ቅርሶች አሉን በቪክቶሪያ ሙዚየም ነው። እነዚህ ቅርሶች ለማስመስ ከተማርኩት አንጻር እንዳለ ሆኖ በተጨማሪ ግን የአጼ ቴዎድሮስ ጸጉር ሲመለስ የአካል ቅሪት ስለሆነ አብሮ ግን ከዚህ ጋር መመለስ የነበረበት የአጼ ቴዎድሮስ ልብስ ነው። ልብሳቸው ሌሎች እያሉ የለበሱት ልብስ አብሮ መመለስ ነበረበት። ከሌሎቹ ነጠል አድርገን ማየት ይችላል። እኛ ሃይማኖትና ባህል አንድ ሰው ሲሞት ልብሱ የት እንደሚቀመጥ ይታወቃል፣ የት ቦታ አይቀመጥም። አብዛኛው የነገስታቱ አልባሳት ሲሞቱ ለቤተክርስቲያን ስጦታ ነው የሚሰጠው እና እነዚህ በአጠቃላይ የአጼ ቴዎድሮስ እና የልዑል አለማየሁ አልባሳት እንዲሁም የኢትዮጵያ ተዋበች አልባሳት የሞቱ ሰዎች በመሆናቸው ልብሳቸው በክብር ወደ ገዳማት ገብቶ በአገሩ ባህልና ሃይማኖት መሰረት መቀመጥ አለባቸው። ስለዚህ ከዚህ በኋላ በእነዚህ ሶስቱ ተጠይቅ ወይም ሎጂክ ተመስርተን ጥያቄዎቻችንን ለወዳጅ አገር እንግሊዝ በዚህ አግባብ እንድናቀርብ እና ይህ ደግሞ የበለጠ የሁለቱን ሀገር ግንኙነት እህትማማችነት የሚያጠናክር ስለሆነ ሰርቻችሁ እንድትሰሩ አደራላለሁ። አመሰግናለሁ። አለማየሁ ይቅርታ ዊንዝዋር ካስል ውስጥ
ቅሬታቸው አለ። ይሄንንም ወደ ሀገሩ እንዲገባ የሚታገሉ ግለሰቦች እንዲሁም ሲቪክ ሶሳይቲ አሉ። ድምጻቸው እየተሰማ ነው። የርሶ መንግስት የርሶንም መንግስት ወክሎ የመጣው ሚኒስትር በዚህ ጉዳይ ላይ ቀደም ንግግራቸው ላይ ጠቅሰውታል። ምን ያህል ተጉዛቸዋል? ምን እየሰራችሁ ነው? እንግዲህ ከዚህ በፊት የዛሬ አመት በ2018 እዚሁ ለንደን ከነበሩት የቀድሞ ባህልና ቱሪዝም ሚኒስትር ክብርት ዶክተር ሂሩት ወልደ ማርያም ጋር መተን ቦታውን ጎብኝተን አይተን ጥያቄው በመንግስትም ደረጃ በህዝብ ደረጃም ያለ ጥያቄ ነው። እኛ አሁንም የምንሄደው በነገው ለት ፕሮግራም አለ። በመርሃ ግብሩ መሰረት ሄደን ቦታውን እንጎበኛለን። ከሚመለከታቸው አካላት ጋር ውይይት እናደርጋለን። ጥያቄው አሁን ዛሬ የሚጀመር ሳይሆን ከዚህ በፊትም የነበረ እዚህ ያለው የህዝብ ተወካይ ወይንም መንግስት ብለን የተቀመጠው ኤምባሲያችንም ይሄንን ጉዳይ ሁልጊዜ ነው የሚሰራው። አሁን ያልከውም ግለሰቦች ጥረት እንደሚያደርጉ የታመነ ነገር ነው። ቀደምም ክብርት ሚኒስትሯ ለሌሎቹን ቅርሶች መመለስ እዚህ ቀሪና ቀጣይ የምታደርጉት እናንተ ስለሆናችሁ ከኢትዮጵያ ተወርሮ የሚመጣ ሰው ሳይሆን ይሄን ሊያደርግ የሚችለው እዚህ ያላችሁ ኢትዮጵያውያን የኢትዮጵያ ወገኖች ናችሁና ሁላችሁም አደራ ይሄን ለማድረግ ወደ ቅርሶች ወደ ቦታቸው እንዲመለሱ እንድትረዱን አስፈላጊውን እንቅስቃሴ እንድታደርጉ ብለው መልእክት ባስተላለፉት መሰረት ከነዚህ ግለሰቦች ጎን ሆነን የኢትዮጵያ መንግስት አብሮ ያጠናከረ በዲፕሎማሲው በኩል ሰፊ ስራ የመስራት ቁርጠኝነት አለው። ይሄን ደግሞ የተሰጠው ባህልና ቱሪዝም ሚኒስቴር ስለሆነ ይሄንን እንተናደርግ በዚህ መንገድ እንሄዳለን ማለት ነው። በጣም አመሰግናለሁ የኔ ጌታ። ሌላው በዚህ በቱሪዝም ሪጀነሬሽን ላይ ኢኮኖሚክ ሪጀነሬሽን ላይ ኢትዮጵያ ላይ እንደ አሴት እነዚህ የታሪካዊ ቅርሶች ታሪካችንንም ጨምሮ አገሩንም ማለት ቶፖግራፊ ላይ ያለው ቅርስ ብዙ መስህብ ሊኖረው ይችላል። የውጭ ተመልካቾችን የውጭ ቱሪስቶችን መተው ገንዘባቸውን እንዲያፈሱና እዛ ውስጥ ደግሞ ሎካል ኢኮኖሚውን ሊረዳ የሚችል ብዙ እንደሚነገርም ብዙ ከኢትዮጵያን ኤርላይንስ ጀምሮ ብዙ ትላልቅ ኢንስቲትዩሽኖች ሪጀነሬት እያደረጉ ነው። እነዚህን አሁን ለምሳሌ ከዚህ ቀደም ክብርት ሚኒስትሯም እንደገለጹት ታቦት ተመልሶ ነበር። በአጼ ኃይለ ሥላሴም ዘመን የተመለሱትን ጠቅሰዋል። እነዚህ ነገሮች የበለጠ አገራችን ላይ የቱሪዝም ኢንዱስትሪውን ሊያስፋፉ ስለሚችሉ ምን አይነት ትኩረት ፋይናንሻሊም ፖለቲካሊም እያደረጋችሁ ነው? እንደሚገባኝ አዲሱ የዶክተር ወይም የጠቅላይ ሚኒስትራችን መንግስት ኢትዮጵያዊ የሚለውን መንፈስ እንደመር የሚለው መንፈስ ይዘው ነው የሚሄዱት። በዚህም ታሪካችንም የሚደመር ይመስለኛል። ከታሪካችን ደግሞ ሊያመጣልን የሚችል የኢኮኖሚ ጥቅማ ጥቅሞች አሉ። ይሄንን የርሶ መንግስት ይሄንን ሚኒስትሯ ምን አይነት የኢኮኖሚ ሪጀነሬሽን ፕላን እንዲኖር አስባችኋል? እንግዲህ የቱሪዝም እንደምታውቀው ኢትዮጵያ ውስጥ ባህላዊ፣ ታሪካዊ፣ ሃይማኖታዊ ተፈጥሯዊ ጸጋ ባለቤት ነች። በሚፈለገው ደረጃ አልተጠቀምንበትም። ይሄ ደግሞ የነበረን የእርስ በርስ ጦርነቱ፣ ግጭቱ፣ ረሃቡ ከውጭ ያለው ከውስጥ ያለው በአንድ መንፈስ በአንድ ልብ ሆኖ አገሪቱን ለማልማትና ለመጠቀም የሚያደርገው እንቅስቃሴ አናሳ መሆኑ ነው። የመደመር ጽንሰ ሐሳብ የሚመጣው ከውጭም ከውስጥም ማንኛውም ህብረተሰብ ክፍል አንዱ ሆኖ አንዲት ኢትዮጵያን እንዲያለማ ነው። ይሄ ደግሞ ባህልና ቱሪዝም ሚኒስቴር ሲቋቋም የብሔር ብሔረሰቦች ህዝቦችን ወይም የአገሪቱን ባህል፣ ታሪክ፣ ቋንቋ በማልማት ከትውልድ ወደ ትውልድ ለማሸጋገር የኢኮኖሚ የጀርባ አጥንት እንዲሆን ማድረግ ነው። ቱሪዝም ከግብርና ቀጥሎ የኢኮኖሚ የጀርባ አጥንት እንዲሆን ይጠበቃል። ለዚህም ሚኒስቴር መስሪያ ቤት ተቋቁሟል። ተጠሪ ተቋማት አሉት። በባህሉ በቱሪዝም ዘርፍ አሁንም በጠቅላይ ሚኒስትር ጽህፈት ቤት ስር ትኩረት ተሰጥቶት በቦርድ የተቋቋመ የቱሪዝም ኢትዮጵያ ትልቅ ተቋም አለ። ክልሎች ባህልና ቱሪዝም እስከ ወረዳ ድረስ ተቋቁመዋል። የቅርስ ጥናትና ጥበቃ፣ የዱንሳ ልማትና ጥበቃ፣ የሆቴል ስራ ማሰልጠኛ ተቋም፣ የብሔራዊ ሙዚየም፣ የቤተ መጻሕፍትና ቤተ መዛግብት ኤጀንሲ፣ የኢትዮጵያ ብሔራዊ ቲያትር፣ እነዚህ በቅንጅት የሀገሪቱን ባህል እሴት በማልማት ወደ ቱሪስት መዳረሻነት ለማልማት እንቅስቃሴ እየተደረገ ነው። ህጎች፣ የፖሊሲ ማስፈጸሚያ ሰነዶች ተዘጋጅተው ተግባር ላይ ይዋሉ። ስለዚህ ቅርስ እንዴት ይጠበቃል? እንዴት ይለማል? እንዴት ይጎበኛል? ይሄ የህግ ማዕቀፍ አለው። እንዴትስ በበጀት ይደገፋል? ባህላዊ ሴቶቻችንስ እንዴት በበጀት ይደገፋሉ? የቱሪስት መዳረሻ እንዴት እናደርጋቸዋለን? ያሉን ተፈጥሯዊ ታሪካዊ ቦታዎች በሚል የጥገናም የማልማትም ስራዎች እየተሰሩ ነው ባለው አቅም መንግስት። ከዛም ውጭ ደግሞ ባለፈው እንዳየኸው የላሊበላ ውቅር አብያተ ክርስቲያናትን
ጠቅላይ ሚኒስትራችን ለፈረንሳይ መንግስት ባቀረበው መንገድ ከኛ በላይ የሆነውን ደግሞ አጋር አካላት እየተፈለጉ የለም ነው። ስለዚህ መንግስት ልዩ ትኩረት አለው። የኢትዮጵያን አንድነት ለመጠበቅ ኢትዮጵያን በኢኮኖሚ ተጠቃሚ ማድረግ ሲባል ሁሉም አካባቢ ላይ አንድ ሊያደርግን የሚችል ታሪክ አለ እንዳድዋ ድል ማለት ነው። ለዚህ የኢትዮጵያ ህዝብ ቀደምም አጼ ቴዎድሮስ እና አጼ ምኒልክ ሌሎችም ነገስታት ለኢትዮጵያ አንድነት የከፈሉትን ዋጋ እኛ መመለስ አለብን። ይሄንን ተጠቃሚ ለማድረግ ከመቼውም ጊዜ በላይ ቁርጠኝነት አለ። ባለው አቅም የሰው ኃይል ከኢትዮጵያም ውስጥ ከኢትዮጵያም ውጭ አሉትን ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወገኖችን በማሳተፍ ለማልማት ስትራቴጂዎች አሉ። የዛ ስትራቴጂ አካል ነው ይሄ እንቅስቃሴ። ስለዚህ እዚህ ብቻ ሳይሆን ሌሎች ዓለማትም ያሉ ቅርሶች እንዲመለሱ እናደርጋለን። ሙዚየሞች እንዲሰሩ፣ ቤተመዛግብት፣ ቤተመጻሕፍት፣ ኤጀንሲዎች በቤተክርስቲያን አካባቢ በሁሉም ታሪኩ ባለበት ቦታ እንዲጎበኝና አካባቢው ህብረተሰቦች እንዲጠቅሙ የሚያደርጉ ስትራቴጂዎች ነው እየተከተልን ያለነው። ስለዚህ የኢትዮጵያ ውስጥ ያሉ ማንኛውም በሃይማኖትም በታሪክ ቦታም በዩኒቨርሲቲም በሁሉም አካባቢዎች ያሉትን ሀብቶች እያለሙ መዳረሻዎች እያደረጉ ለጉብኝት ለተመራማሪዎች ክፍት በማድረግ ህብረተሰቡ ተጠቃሚ የሚሆንበትን ስራዎች እየሰራ ነው። ከቤተ መንግስት ተጀምሯል። ቤተ መንግስት እንዲጎበኝ ስራ እየተሰራ ነው። ስለዚህ ሌሎችም አካባቢዎች በዚሁ መንገድ እየለሙ ስለሆነ ወደሱ ለመጣታችን ለዩ ትኩረት ሰጥቷል። በዚህ መንገድ እየተሰራ ያለ ስለሆነ ቁርጠኝነቱ አለ። ውጭም ውስጥም ያለው አሁን ከመለያየትና ቃላት እየተቀያየሩ አገርን ከመበታተንና ከመለያየት አንድ የሚያደርጉ ስራዎች ላይ ሁላችንም ከተረባረብን ለኛ ብቻ ሳይሆን ለዓለም የሚተርፍ ሀብት አየር ንብረት አለን። ይሄንን ለመጠቀም ዝግጁ ነን። እኛም እየሰራን ነው። እናንተም ደግሞ ውጭ ያላችሁ ልትረዱን ይገባል። በጣም አመሰግናለሁ። ከእንግሊዝ መቼስ እንግሊዞች ፈቃድ በልባቸው ኖሮ ይሄንን እንመለሳለን ብለዋል። ሌላስ ፈቃድ አላቸው ወይ? ተመክሯቸውን የኢኮኖሚ እርዳታዎች ለማድረግ እየተዘጋጁ ነው? እናስ የባይላተራል አግሪመንት ለመፈራረም ዝግጅት ላይ ነን። በምን መንገድ የሚለውን ቀደም ተከተል አስቀምጠን ምን ወያይበትና ወደ ተግባር ምን ገባበት ነው ያለው። ስለዚህ ለመርዳት ብዙ የሚቸገሩ አይመስለኝም። ባንድም በሌላም አገራችንን በኢኮኖሚው ይደግፋሉ። ግን በሙዚየም አደረጃጀት በስልጣና በተለያየ መንገድ ይሄን ሁለት ቀን ያደረግነው ውይይት አንዳንድ ተስፋ ሰጪዎች ሁኔታዎች አሉ። የተፈራረምናቸውም አሉ። ልክ እንደ ብሪቲሽ ላይብረሪ ላይ ተፈራርመናል። የዲጂታይዝ የማድረግ ቁሳቁስ ያሉ አገር ቤት ያሉትንም ዲጂታይዝ እናደርግበት መሳሪያ ለመስጠት ሌሎችንም በርካታ ተግባራት ናሽናል ሙዚየምም ላይ ልክ እንደዚሁ በአቅም ግንባታው በእንክብካቤው ላይ በቅርስ አደረጃጀት ላይ በሙዚየም ግንባታና አደረጃጀት ዙሪያ ላይ አብረን እንደምንሰራ ቃል ተገባብተናል። በእንግዲህ በአቅም ግንባታ ባንድም በሌላም ኢኮኖሚ ይጠይቃል። አቅም ግንባታ ስልጠና ስትሰጥ ኢኮኖሚ ዲጂታይዝ የሆነ ማቴሪያል ስትሰጥ በተመሳሳይ የኢኮኖሚ አቅም ይጠይቃል እና በሁሉም ዘርፍ ለመደጋገፍና አብሮ ለመስራት ቃል እየተገባባ ነው። ወደፊት ደግሞ በምንፈርማቸውና በምንግባባቸው መሰረት ድጋፉ ይቀጥላል ብለን እናስባለን። የኪራይ ውል እስካሁን የለንም። ግን ምንድነው ኪራይ ሲባል እኛ ሀገር ያው ክፍተት መሙያ የተቸገረ ሰው አማራጭ ሲያጣ የሚያደርገው መሆኑ ይታወቃል። ይሄ ኪራይና ብድር ምናምን እሱ የነሱን ኤክስፒሪየንስ እናያለን፣ ውይይት እናደርጋለን። ለምሳሌ ያሉትን ቅርሶች በውሰት ወስዳችሁ አሳዩ ለረጅም ጊዜ የሚላል ለሌላ ሀገር ያላቸውን ኤክስፒሪየንስ እናየውና በደንብ አዋጭ በሆነ መንገድ ወስነን የሚሆነውን እናደርጋለን። This is a great day. We are getting nearer to Windsor. ሴረሞኒ ላይ ከፍተኛ የመንግስት ባለስልጣን አብሮት መጥተዋል እና እሳቸውም ከተናገሩት ንግግር አንዱ ቅድምም ዝርዝር አድርገው ተናግረውታል። ልዩ ክብር የሚሰጠው በታሪካችን ስፍራ ያላቸው አጼ ቴዎድሮስ ናቸው። ይሄንን የእሳቸውን ቅሬት ተቀብላችሁ በየትኛው ከተማ በየትኛው አስተዳደር ስር እንደሚውል እና እንደሚያስረክቡ ወይም በየትኛው ሙዚየም እንደሚቀመጥ ሊነግሩን ይችላሉ? ለዚህስ ጥሩ ፋሲሊቲ ያላችሁ ወይ? እንግዲህ ይሄ ታሪካዊ ጉዳይ ነው። በጣም ትልቅ ታሪክ ነው። ታሪክ ሰርተው ያለፉ አባቶች ወገኖች ኢትዮጵያውያን ቀና እንድንል ከማንም በላይ በማንነት እንድንኮራ ያደረጉ ለኢትዮጵያ አንድነት ብዙ መስዋዕትነት እየከፈሉ ባለ ታሪክ ነገስታቶቻችን መሪዎቻችን በዚህ መንገድ በርካታ የራሳቸው የሆነ ታሪክ አላቸው። የአጼ ቴዎድሮስን በተመሳሳይ የትውልድ ቦታቸው የመሩበት አካባቢ መስዋዕት የሆኑበት አጠቃላይ ኢትዮጵያ የሚሸቱ መሪዎች ናቸው። ስለዚህ እነዚህ መሪዎች ይሄንን ልዩ የሆነ ታሪክ በታሪክ አጋጣሚ ይዘን የምንሄደውን የአጼ ቴዎድሮስ
የጸጉር ቅሬት አካል ከዚህ በፊት በዚህ በአርሚ ሙዚየም ላይ ዌብሳይት ላይ አይተን የተዋወቀ የተጎበኘ ነው የሚለው ነገር ሲመጣ ትክክል እንዳልሆነ ተጽፎ እንደውም ወደ ትውልድ ቦታቸው ወደ አገራቸው እንዲመለስ በኢትዮጵያ ባህል በኢትዮጵያ ህግ መሰረት የሰው ልጅ ቅሬታ አካል የምታስጎበኘው አይደለም አዝነህ በክብር የምታስቀምጠው ነው የሚል ሐሳብ አቅርበን ወዲያው ተቀበለው ይሄንን ያነሱት እንዲሁም ለኛ ሊሰጡ የፈለጉት ስለዚህ እንዳገር የሚቀመጥበትን ቦታ ያው ይወሰነ ምንም ኢትዮጵያ በዚህ ሰዓት ወስደን አንድ ቦታ የምትሰጠው አይደለም የሁሉም ታሪክ ነው የኢትዮጵያ ነገስታት ታሪክ ስለዚህ አንድ ቦታ ወስደን ለከሌ የምትለው ስላልሆነ እኛ በክብር የት ቦታ ቢቀመጥ ነው ሳቹ የተቀበሩበት ቦታ አለ ያ ቦታ ምናልባትም ሊለማ የሚችል በጣም ለምቶ የቱሪስት መዳረሻ ሊሆን የሚችል በሚችልበት ሁኔታ ብዙ ስራ አልሰራበት የነበረን ታሪክ ያው ታውቃለህ አንተም በድርቁ በረሃቡ መንግስታት ሲቀየሩ የነበረ ወደ ማንነታችን ተመልሰን ያሉንን ታሪካዊ ቦታዎች አልምተን አልተጠቀምንባቸው የቱሪስት መዳረሻዎች ሁልጊዜ መልማት አለባቸው እነዚህ ታሪካዊ ቦታዎቻችንም የቱሪስት መዳረሻዎች ናቸው ስለዚህ እዚህ የሰው ቅሬታ አካል በመሚ ተጠቅሞ ሙዚየም ላይ ይታያል ቢያንስ የኛ ደግሞ በተከበሩበት ቦታ እንዲህ ነበር ደማቸው በፈሰሰበት ቦታ እንዲህ ደማቸው የፈሰሰ በሚል ታሪካዊ ሆኑ የመዳረሻ ሩቶችን ወይንም ሰንሰለቶችን በመስራት ለናስኮበኝ የምንችልበት ሁኔታን ፈጥራለን አሁን ባለው ሁኔታ እንዲህ የተከበሩ እቃዎች ቅርሶች ሊታዩ በማይችሉበት መንገድ ግን ተጠብቀው ቋሚ በሆነ መንገድ የሚቀመጡበት ቦታ ላይ እስከሚያርፍ ድረስ በብሔራዊ ሙዚየም ራሱን የቻለ ቦታ አለን እዛ ይቀመጣል ያርፋል ከዚያ በኋላ ይሄ ያንድ የሁለት ሰው ያንድ ሚኒስቴር መስሪያ ቤት ጉዳይ ሳይሆን የኢትዮጵያ ኤምባሲ በለንደን ከባህልና ቱሪዝም ሚኒስቴር ጋር ይሄንን ጉዳይ ጠይቆ ልባት ላይ አድርሷል እንደ ህዝብ ደግሞ እንደ መንግስት የት ቦታ ላይ ቢያርፍ ነው ቢቀመጥ ነው ይሄ ውጤታማ የሆነ ታሪክ ሊዘክር የሚችል ስራ ሊሰራ የሚችል የሚለውን በጋራ እንወስናለን ያንድ ሰው ውሳኔ አይደለም ኢትዮጵያ ውስጥ እንደምታውቀው የብዙ ብሔር ብሔረሰቦች ህዝቦች ባንድ ላይ የሚመሯት አገር ስለሆነች በዛ መንገድ ታሪካዊ የሆነውን ነገር ከዚህ ከወሰርንበት ቃል ጋር በማይጣረስ መልኩ ተወሰኑ የሚቀመጥ ይሆናል ብዬ እናስባለሁ አመሰግናለሁ እንግዲህ እንዳሉት የፌደራል አስተዳደሩ በዚሁ በዘር ተኮር ዙሪያ አስተዳደር ነው ስለዚህ አጼ ቴድሮስ አሁንም በኢትዮጵያ በፌደራል ስቴቱ ሲመነዘር የአማራ ክፍለ ሀገር ሰው ናቸው ተወላጅ ናቸው በይበልጥ የአማራው ህብረተሰብ ኢትዮጵያዊነቱን ይዞ የቆየው ማህበረሰብ የሳቸውን ቅሪት እዛው አማራ ውስጥ እንዳሉት ደግሞ ለቱሪዝም በእውነቱ አንደኛው የገቢ ምንጭ ያለውም እንደውም እዛው አማራ ውስጥ ነው ብዙ ቅርሶች አሉ የሚጎበኙ እና ከዛ ጋር ሆኖ ለምን ነው ወደዛ የማይቀመጥበት ጉዳይስ እዛ ይቀመጥም የሚል ሐሳብ አይደለም የሰጠሁት ሁለተኛ በአሁኑ ሰዓት የኢትዮጵያ መንግስት ከዚህ በፊት የነበሩ ክፍተቶች በተለይ በዘር በአካባቢ በጎጥ የታዩትና የመጡትን ክፍተቶች በደንብ ለይቶ በለውጥ ውስጥ ያለ መንግስት ነው በለውጥ ውስጥ ያለ ህብረተሰብ ነው ስለዚህ በዛ አካባቢ ቢሆን ሌላው ይቀየማል ማለት አይደለም ለትክክለኛውና ጥሩ በሚሆንበት መንገድ አማራ ክልል ማህበረሰላሴ ያው አቀብራቸዋል የሚባለበት ቦታ እዛ መውሰድ ለዓለም መውሰድ አይደለም አይሄድም አይደለም ይያልኩ ያለሁት ይሄንን ህዝቡ የተወነ ድምጽ ሰጥቶ የተለየ ነገር የሚፈጥራል ማለት አይደለም ግን በትክክል የትኛው ቦታ ነው ይሄንን ታሪክ አድርጎ ቀጣይነትና ተያያዥነት ያለው ሊሆን የሚችለው የሚል ሐሳብ ነው ያነሱ ያለሁት በሌላ በኩል ሌላም ጥያቄ አለ ለምሳሌ የልዑል አልማየሁ ቴድሮስ ቅሬታ ካልሆነ ማጽም አገሩ ላይ መሄድ አለበት የሚል ጥያቄዎች እየጠየቅን ያለነው ይሄም አንድ ላይ ሊመለስ የሚችል በጣም ተያያዥነት ያለው በአንድ ጊዜ የሚቆም ጉዳይ ስላልሆነ እነዚህን ሁሉ አይተን ምንድነው ሊሆን የሚቻለው የሚለው መምከሩ ክፍተት አይደለም እስካሁን ድረስ የታዩ አገራችን ላይ የነበረው ክፍተት አንድ ሰው ተነስተ የሚወስነው ውሳኔ ህብረተሰቡን ስለሚያስቆጣ ነው ስለዚህ ይሄ የህዝብ ሀብት ስለሆነ ያማራ ተወላጅ ናቸው ትክክል ነው ያማራ ተወላጅ ነው ግን ለአማራ ብቻ የሆነ ህይወታቸውን የሰዋ አንተን መሪ አይደሉ ለኢትዮጵያ አንድነት መስዋዕትነት የከፈሉ ናቸው ስለዚህ ይሄንን በሚዘክር መንገድ ይቀመጣል የሚለውን ሐሳብ ለማምጣት እንጂ አማራ ክልል አይሄድም እዚህ ቦታ ይቀመጣል የሚል አይደለም አማራ ክልል የትኛው ቦታ ላይ ነው የሚቀመጠው ማህበረሰላሴ ነው ኢትስ ኦኬ በምን መንገድ ይሁን እንዴት እናድርገው የሚለው ነገር
ከየቀብር ቦታቸውንም ያነሳሁት እንደዛው ህይወታቸው ያለፈበት ቦታም አለ ይሄ ቦታ የተደረገበት ድርጊት ቦታም አለ ስለዚህ የተለያየ ሰዎች የተለያየ ፍላጎት ወይም የተለያየ ትርጉም ሰጥተው ቦታ ይጠይቁ ይችላሉ መቅደላ መቅደላ አፋፉ ላይ ጮህት በረከተ ደቦሎ ነው ያለው ስለዚህ አሁን ደማቸው ፈሰሰበት አጥንታቸው ተከሰከሰበት እንደዚህ የሚል ሐሳብም ይነሳል ዝም ብለ ሩመር ስትሰማ ማለት ነው ስለዚህ የተለያየ ፍላጎት አለ አይ ለኢትዮጵያ አንድነት ሰላም እድገት መስዋዕት የሆኑ ስለሆኑ ደግሞ ናሽናሊ ዋና ከተማው ላይ ኢትዮጵያ አዲስ አበባ ላይ ቢቀመጥ የሚላል ይሄንን ሁሉ ግራ ቀኙን አይቶ የሚወሰን ይሆናል ነው ስለዚህ አሳታፊነት ኢትዮጵያዊነት ባለው መንገድ ይሆናል የሚለውን ሐሳብ ነው አሁንኛ ምን ይዘው ምን አራምደው እንጂ የነበረ ስተት አሁን ይደገማል ማለት አይደለም በዚህ መንገድ እናያለን በቅርብ ጊዜ እንደሚሆን ህብረት ህዝባችን ጋር ስለምናነሳ ወይም ስለሚቀመጥ ብዙ ጫጫታና ሁካታ ይፈጠራል የሚል ነው with our honored guests on the stage. That will bring our ceremony to a close. Thank you all for joining us for this special and momentous ceremony. We look forward to welcoming you back to the museum in the future. Good night.